ጋስታችን እንለፍና አንድ የውጭ ሀገር ዜጋ ነው እንግዳ አድርገን ለዘንድሮ የፋሲካ በዓል ልዩ የመዝናኛ ፕሮግራማችንን የጋበዝነው። የውጭ ሀገር ዜጋ ነው ግን የጋበዝነው ከባህር ዳር ከተማ ነው። ዛሬ ነው በአውሮፕላን አዲስ አበባ የደረሰው። እዚህ በመካከላችን ይገኛል። ትኩሜ ወደ መድረክ አንዴ እንድትመጣ። ጎጃሜው ትኩሜ እዚሁ ነው። ትኩሜ በትውልድ ጃፓናዊ ነው። በአንድ የጃፓን ድርጅት ለበጎ አድራጎት ስራ ወደ ኢትዮጵያ በመምጣት በአስተማሪነት የሳይንስ መምህር ነው አይደል? እኔ ሳይንስ አስተማሪ ነኝ። ሳርሳዲንግ እኛ ዛሬ በዛ ሙያው አይደለም እዚህ የጠራ ነው። እንደምትሰሙት በጣም የሚገርም አማርኛ ነው የሚያወራው። ከመጣ አንድ አመት ከስድስት ወር ብቻ ነው የሆነው። ተጨማሪ ስራ አለው። ዛሬ እዚህ የጋበዝነው በተጨማሪ ሙያው ነው። ባህር ዳር ከተማ ውስጥ ምንድነው የሚሰራው? እንግዲህ ቀደም ሲል ከተጠቃቀሱት ሙያዎች በተጨማሪ ቀንቀን ያስተምራል። ማታ ማታ ደግሞ ወደ ባህር ዳር የመሄድ አጋጣሚ የነበራችሁ ሰዎች ካላችሁ ጨጨሆ የሚባል የባህል ምሽት ቤት አለ። እዚያ ተወዛዋዥ ነው። መቼ እና እንዴት እንደጀመረ ራሱ ይንገረን። ትኩሜ መቼ ነው ጨጨሆ የጀመርከው? ለምንስ ነው እዛ መስራት የጀመርከው? አይ ከዛሬ ፍረት ዋር ባለፈው አው ከሁለት ወር በፊት ውዝዋዜን ጀመርኩ ነው። ለምን ውዝዋዜን መጀመር ፈለክ? ለምን መክነትም አንድ ጊዜ ለተዝናና ጨጨሆ ነበርክ እና ያ ባራቤት ጋ አንተ እስክስተ ባታም ጎበስ ነበር። ስራዜ እዚ ስራ ደሞዝ ደግሞ ይከፋላለሁ። ስራ እንጂ እንደዚህ ብሮ ነበረ። እኔ ፈገደኛ ባጎ ፈገደኛ ስራ ሆና ደሞዝ አርፈሪግም ደሞዝ ከሌለ ይሰላለሁ ብዬ ነበረ እና ቅዳሜ ይሰላለሁ። መጫወት የምትችለው ምን ምንድን ነው? መጫወት ጎጃም፣ ሶቆጣ፣ ጎንደርኛ፣ ትግራይኛ፣ ጉራጌኛ፣ አዊኛ ትንሽ ሞክላለሁ። ትወደው የትኛውን ነው የምትወደው? ሶቆጣ እና ጎጃም። ማግኔትም እኔ ጎጃም ነኝ። መቼ ነው ወደ ሀገር የምትመለሰው? በመስከረም ወደ ጃፓን ይሄዳለሁ። መስከረም አሁን ሶስት ወር በኋላ አይመስለኝም። ሶፍትዌር በእውነት አምስትዋር? እሺ አምስትዋር ምናልባት ሶፍትዌር አይመስለኝም። የክርስትና ስምህ ማን ነው? ወንድ ሚካኤል። ኢትዮጵያ ለአንድ አመት ከስድስት ወር ብቻ ነው የቆየኸው፣ ግን የኢትዮጵያን ጭፈራም ቋንቋዋንም በአንድ አመት ከስድስት ወር በደንብ ችለህ ለዚህ ለፕሮግራማችን በቅተሃል። ሌላ ስለ ኢትዮጵያ ያየኸው ደስ የሚልህ የምትነግረን ነገር አለ? ሁሉም ነገር ይበዛታለሁ። አገሩ፣ ሰዎች እና ቡና፣ ሻይ፣ ማኪያቶ፣ ቦምቦሊኖ፣ እስኩስታ እና ኦርቶዶክስም በጣም ይበዛታለሁ። ትዳር ለመያዝ አላሰብክም ታዲያ? እዚህ ለማግባት ሚስት ነው አላውቅም። ምናልባት ሀበሻዊት፣ ምናልባት ጃፓናዊት፣ ምናልባት አረብ ጋና ነው። እንዴት ነው የምትሆነው? አሁን ከአምስት ወር በኋላ ወደ ጃፓን ልትመለስ ነው። ትችለዋለህ? ናፍቆቱ፣ እስክስታው፣ ሰው እንዴት ነው የምትሆነው? ምንድን ነው ያሰብከው? ኢትዮጵያ ምግብ ቤት ጃፓን ውስጥ አለ። ስለዚህ ምግብ ቤት ላይ እስክስታ ይሰላል። ትልቅ ቢዝነስ ነው። አሁን ምን ሙዚቃ ይከፈት? የትኛውን ሙዚቃ እንክፈትና ትጨፍራለህ? አሁን ነው ጎጃም ያ አሸብር ባላይ እኔነኛለ። ስለዚህ እኔነኛለ ብለህ ትጨፍራለህ። ከዚህ ውስጥ እኔነኛለ ሰው ካለ መጥቶ ይወዳደራል ካንተ ጋር? ተወዛዋዦች ካላችሁ አስቡበት። እዚህ መጣችሁም ከ
ትኩሜ ጋር አብራችሁ ብትጨፍሩ ደስ ይለናል። ንጋት ሙዚቃውን ክፈትልንና ሳተና የሰመጥሩ ቆራጡ ጀግና ይሰለፈና ፍረስ ከግረኛ እኔ ነኝ አለ ይሞክረኛ ኩሜ። በነገራችን ላይ ስልክ ስትደውሉለትም ስልኩን የሚያነሳ ወዬ ብሎ ነው አቤት አይልም። የትኛው ጭፈራ ነው ቀላል የትኛው ጭፈራ ነው የሚከብድ ከምትችላቸው ውስጥ? እኔ ሶኮታ ሶኮታ ይወጣል እና በጣም ሶኮታ ትወዳለህ ነው? እወዳለሁ። አዎ። የሚከብድህስ የትኛው ነው? የሚከብድህ ነው ጎጃም ጎጃም እንቀጥቀጥ ጎጃም እንቀጥቀጥ። ትኩሜ ጨጨሆ ስትሰራ ቅዳሜ ቅዳሜ ማታ ሁሌ እንግዶች ይመጣሉ አንተ ስትጨፍር ያሉ ደሞዝ አልፈልግም ባህሉን ወድጄ ነው ምጨፍረው ብለሃል ምን ይላሉ ስትጨፍር ይሸልሙሃል ምን ብለው ይሄዳሉ? አራስ ጋሬት ያክ ኮባስ ፈታ አንተ ጓደኛዬ እንደዚህ ብሮ ነበር እና አንዳንድ ጊዜ ሸለመት አው አለ ግን አሁን ቦክስ ላይ ሽርማ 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 የመጨረሻ እኔ ለጨጨሆ ተራተኛዎች ይጋብዛለሁ ምክንያቱም እኔ ፈቃደኛ ስለሆና ሸርማሞ አርፋሪግም እና ጨጨሆ ሰራተኛዎች ጎባስ እና በጣም ትርጉ ጓደኛዎች ናቸው። ስለዚህ የመጨረሻ ላይ አዎ ይጋብዛቸው። ጭፈራ ማን ያስተማረ? ጭፈራ ነው ጭፈራ ደግሞ ያ ትምህርት ቤት ልጆች እና ጨጨሆ ላይ ሶኮታ ደግሞ ጋሽማ ኮነንት አዎ እና ጎጃም እና ጎንደርኛ ደግሞ ወሰኝ ፋሲል ብዛየው። የምናጠናቀቀው እስክስታ ያስተማረው ጋሽ መኳንንት ያለው መኳንንት መለሰ የሰቆጣ ድምጻዊ በሰቆጣ ጭፈራው የሚታወቀው ሶራ ላይ ያለው አሁን ሰቆጣ ነው። ትንሽ ቆይ ልብስ ይቀያል። ስቀየረት መጣለ ይሰቆጣ ሁሉም በየባህሉ በየ Yeah.
ኩሚ በጣም እናመሰግናለን። እሺ እናመሰግናለሁ። እንኳን ደርሳችሁ።